አዲስ ዓመት አዲስ ተማሪ አዲስ ተማሪ እንኳን ለ2015 የአርነት ዓመት በሰላም አደረሳችሁ። የምስጋና ቀኔ ሆን ዘመን ተሰጥቶናል እንደን ዘመር ዛሬ በሰላም በቸርነትና በመህረት ያደረሰንን አምላክ እንዴት አርጋችሁ ተመሰግኑታላችሁ። የግጥማችን ርዕስ እንዲህ ይላል። አዲስ ዓመት ሰላም ነው ቅዱሳን በማለት ጀመርኩኝ የንጉሱ አባቴ ስምም አከበርኩኝ። የመኖራችን ምክንያት የመሰብሰባችን እርሱ እኮ ነው ጌታ አንዱ ሰላማችን። ቀናትም ተቆጥረው ዓመታት ሲሆኑ ልዑል እግዚአብሔር ካለ ቤቴ ሆኖ 365 ቀናትን በሙሉ ያስረከበን አምላክ ይታወቅ በሙሉ። አዲስ ዓመት መጥቶ አዲስ ነገር ሲሆን ከልዑል ከእግዚአብሔር ከእርሱ ጋር በመሆን ችግር መከራውን ሁሉንም አልፈነው ዛሬ ላይ ቁመናል ምስጋና ይድረሰው። አልንከባለልም ያለ ሸክማችን በአዲሱ ዓመት ላይ ይሄዳል ከላያችን። አጋንንት ሊያጠፋን ሊያርደን ይያለ እግዚአብሔር ደረሰ አለሁኝም አለ። ከዛ ከሞት ከጣር ከቅዠት አውጥቶ ለእኔ አዲስ ፀሐይ አሳየኝ አብርቶ። ከበደኝ ጨነቀኝ ላላችሁ ለሁሉ እንኳን ደስ አላችሁ ይፈጸማል ቃሉ። የሰው ልጅ ቢነል ቢጥልህ አርቆ እግዚአብሔር ያነሳል ጊዜውን ጠብቆ። የሚመጣው ዓመት ሆኖልን መክበር ከመከራ ወጥተን ካዘን ከችግር እላይ ባለው አምላክ በላይም በሰማይ ከመንፈሱ ጋር ሆኜ ያውም በአንድ ላይ ስሙን እጠራለሁ ሳልተክቱል ጊዜ እርሱ ነው ያወጣኝ ካዘን ከትካዜ። እንዳለፈው ውሃ መከራይን ወስዶ አዲሱም ዓመት ግን ይመጣል ማልዶ። እዚህ ተሰብስበን ሁላችን በአንድነት ሻርጂ አዲስ አበባ ድሬዳዋን በህብረት በቢሾፍቱ ማከል በተቀቡ አጥቢያ አዲስ ዓመት ላይ ነን ወደ ስኬት መግቢያ። አንሄዳለን ገና አንሰፋለን ገና ታማኙ ኢየሱስ እርሱ ብሏልና። ወንድም እህቶቼ አንዴ ልንገራችሁ አዲስ ዓመት መጥቷል እንኳን ደስ አላችሁ። የኑራችሁ ያለው ይሆናል በጌታ በአዲሱ ዓመት ላይ ይሆናል ከፍታ። እስካሁንም ያለ ያ ሁሉ ችግሬ እርሱ ተፈቶልኝ ይሰማል መክበሬ። በአዲሱ ዓመት ላይ ሲሆን ተአምራት እንደገና ደግሞ ይሆናል መፈታት። እግዚአብሔር በዚህ ግጥም ትልቅ ነገር እንደተናገራችሁ ተስፋ እናደርጋለን። እግዚአብሔርም እረርቶን ሰፍተናል ደግሞም በአዲሱ ዓመት የኛ ነው እንሰፋለን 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 እንሰፋለን። መልካም በዓል ይሁንላችሁ። አኖይንቲንግ ቲቪ